ተፌ ይሄ ኮምፖዚሽን እንዴት ነው? ጥሩ እየሄደ ነው? ጥሩ ነው። ምንም አይልም። እኔ መቼም እዛ ሀገር ፌስቲቫል ላይ ለመካፈል በጣም ነው የጓጓሁት። ያምራል ተፌ። ወይ ተፌ ሳኔ እንዴ የጣፋች ደህና አልሽ እንዴ ልጅ እንዴት ዋልሽ እንዴት ዋልሽ እንዴ ማሲን ቆይ ዘሻል ጓባዝ ልጅ ይሄ ነው ልጅ ቆሽ እስቲ አሰሚኛ እሺ አራ ጋራ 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 ቆሽ በይ ቆይ ነይ እንዲያሳይሽ ይወልሽ ልብ ብለሽ
ተመልከች እሺ ይወልሽ ለክ እንደዚህ ልብ ብለሽ ካየሽ ቀላል ነው ሄና አሁን መሰንቆውን ዛቁጭ አድርጊና ደሞ ፒያኖውን ላሳይሽ እስቲ እንደው ያ ሙዚቀኛ ምን አረግን ለአናርኪስቶች ሙዚቃ ተጽፋለህ አሉ። አረ ያስተማርነ ነው ሌላ ምን አደረግን ጌቴ ዘበል ዘበል ስለሆን ልጅምናክ ምን አረኩ አረ ስለሆን ዘበል በለው አናርኪስት ልጅቷስ ስበት ምን አይነት መከራ ነው የመጀመሪያውን ክፍል የባህላዊ ይበለው ሁለተኛውን የትንፋሽ መሳሪያዎች ተቀበሏቸዋላችሁ በበርሊን በሚካሄደው ኮንሰርት ላይ መመረጥ የምንፈልገው ሆነ ይሄ ሙዚቃ በትክክል መምጣት ይኖርበታል እንዴ ደግመን በለው እንዴ
መሰለኝ። ልሳን!